የእግዚአብሔር ቃል በዮሐንስ ወንጌል ምዕራፍ 5 ከቁጥር 5 እስከ 9 ድረስ ሲናገር በዚያም ለ38 ዓመት ህመምተኛ ሆኖ የኖረ አንድ ሰው ነበር። ኢየሱስም ይህን ሰው ተኝቶ ባገኘው ጊዜ ለብዙ ጊዜ በዚህ ሁኔታ እንደነበረ አውቆ ልትድን ትፈልጋለህን ብሎ ጠየቀው። ህመምተኛውም መልሶ ጌታዬ ውሃው በሚናወጥበት ጊዜ ወደ መጥመቂያይቱ የሚያወርደኝ ሰው የለኝም ለመግባትም ስሞክር ሌላው ይቀድመኛል አለው። ኢየሱስም ተነስ መኝታህን ተሸክመ ሂድ አለው። ሰውየውም ወዲያው ተፈወሰ መተኛውንም ተሸክሞ ሄደ። ኢየሱስ ክርስቶስ ሲያገለግል ተነስና አልጋህን ተሸክመ ሂድ አለው። ያ ኢየሱስ ዛሬም ያሸክማል አልጋ። እዚህ ሆኜ ስናገር ቀልድ ይመስላል ያልሆነ ተረት ታሪክ ማውራ ይመስላል። ጅግ በጣም ብዙ ሐኪም ቤት አሉም ይባሉ በእውነት ታክም ያለው በየሆስፒታሉ አንድ አመት የሚያህል ምግብ አልበላውም። የሻይ ብርጭቆ ወተት 5 እና 6 ጊዜ በቀን አልጨርስም። በቃ አቅሜ ተሟጠጠ። ብዙ ሐኪም ቤት ተወስጃለሁ። በየሆስፒታሉ ዞር ያለው ደቡብ አፍሪካ ድረስ ተላከ ደሜ። በ21ኛው ቀን ደሜ ሲመጣ የደም ውጤት አሁንም ምንም ነው። በሽታ ያይገኝም ታቃላችሁ። ኢትዮጵያን እድር አለ ባልትና አለ የሚባል ነገር እና ሁሉም ዝግጁ ነበሩ። እሞት አለው በየአጥር ስር በቤቴ ዙሪያ ሰዎች ካሁን አሁን ጩኸት ይወጣል እያሉ ይከቡ ነበር። ሃሌሉያ! የተኛበትን ያሸክማል። አሜን። ስለዚህ እንሸክማለን። እንደዚህ እግዚአብሔርን አመስግን። ከዛሬ ጀምሮ ኢየሱስን አመስግን። አሜን። ከዛሬ ጀምሮ አንተ እዚህ መኝታ ላይ ወድቀህ አትቀርም። እንኳን ለራሴ ለሚያዩኝ ማመን ያቅታቸዋል። አሁን እንደዚህ ቆሜ ለሚያዩኝ ሰዎች ቀና ብለው አያዩኝም። ይሰስቱኛል። ስስታቸው ነኝ። ከስፔሻሊስት ዶክተሮቹ በልጄ ፊት ነው በተኛውበት ሆስፒታል መስፍን ያንተ ነገር ግራ ገብቶናል አሉ። ጌታ ግን ግራ አይገባውም። ኢየሱስ ክርስቶስ ግራ አይገባውም። የመጨረሻው ሰዓት ላይ ጌታ ይመጣል። በርግጥም ኢየሱስ ክርስቶስ ግራ አይገባውም። እኔ ስሜ መስፍን ማሰብ ይባላል። የመጣሁት ከመታራ ስኳር ፋብሪካ ነው። ምናልባት እዚህ ውስጥ የዛንለት የዛሬ አመት የነበራችሁ ታውቁኝ ይሆናል። ላታውቁኝ ትችላላችሁ። ምክንያቱም እንደዚህ አንነበርኩምና የዛን ጊዜ እጅግ በጣም ታምሜ ነበር ወደዚህ የመጣሁት። በኮንትራት መኪና ነው የመጣሁት። ሰው አዝሎኝ ነው እዚህ የገባሁት እና እዛች ኮሪደር ላይ ነው አስተኝተውኝ ነበር። መቀመጥም አልችልም ነበር። የምታስታውሱኝ ካላችሁ ክብር ለእግዚአብሔር ይሁን። ሃሌሉያ! መጽሐፍ ቅዱስ እንደዚህ ይላል፣ በእኔ ተማምናልና አስጥልሃለሁ፣ ስሜንም አውቃልና አጋርዳለሁ ይላል። ሃሌሉያ! እግዚአብሔር የተማመኑበትን አይጥልም። አሜን። በእውነት እግዚአብሔር አምላክ ትልቅ ታምራት ነው ያደረገልኝ። ዛሬ እንደዚህ ስናገር ለኔ ቀላል ነው። እንግዲህ እግዚአብሔር መከራ እንዳለፈው ትረሽዋለሽ እንደ ስለሚል እግዚአብሔር አስረስቶኛል። አሜን። እና የነበረው ነገር በቴሌቪዥን ቻናል ምናልባት እዚህ ሆናችሁ ልታዩ ያልቻላችሁ ቻናሉ ላይ የእግዚአብሔር ሰው ነቢይ የተኛውበትን እንደዚህ ይዞት እኔ የተመላለስኩ ቢጃማ ነው የለበስኩኝ። እግዚአብሔርን የሚያከብር ሰው እፈልጋለሁ። ምክንያቱም ይሄ ሰው እናንተ የእግዚአብሔርን ክብር ማየት ማትችሉ እኔ ይዘለታል።
ኢየሱስ የተባረከ ይሁን። እና በጣም በታዩኝ በቃ ሲንደሉ ነኝ በቃ በጣም ሰውነቴ አልቆ እጅግ በጣም ብዙ ሐኪም ቤት አሉ የሚባሉ በእውነት እግዚአብሔር ረድቶኝ ሐኪም ቤቶች ታክም ያለው በየሆስፒታሉ ከአመት በላይ በቃ ታመምኩኝ። መብላት አልችልም፣ መጠጣት አልችልም፣ ካካ ማለት አልችልም፣ ሽንቴን አውጥቼ እንደዚህ እንደ ወንድ ልጅ መሽናት አልችልም። ሁሉ ነገር እዛው በተኛውበት ነው። እና አቅም አንሶኝ ማለት ነው። እኔ ለእግዚአብሔር ክብር እንዲሆን ነው የምናገረው። አቅም አንሶኝ ካካ ለማለት የ13 ዓመት ህፃን ልጅ አለኝ እና በተኛውበት ቦታ ማለት ነው እየታገለ ነበረ። ፍንጭጣይ እንደዚህ ያደረገ የሚያወጣልኝ ማለት ነው። አልገባችሁም ብዙዎቻችሁ። እኔ አንዳንድ ጊዜ ፊልም ወይም ተረት የምታዩ ነው የሚመስለው። ይሄ ሰው በቃሬዛ ነው ልሞስት እዛ ጋር የመጣው። ለእኔ ራሱ ጠፍቶብኛል ማን እንደሆነ። አሁን የእግዚአብሔር ሴት ነች እያስታወሰችኝ ያለችው። ይሄ ሰውነት አሁን ታያላችሁ፣ የነበረውን ታያላችሁ። ግን ሰውነቱ ላዩ ላይ አልቋል፣ መቆምም አይችልም። እንደነገራችሁ ሁሉንም ነገር እዛው በተኛበት ነው። ተመልከቱ ግን እግዚአብሔር ልጅ ኢየሱስ የሚሰራውን። ልብ ያለው ሰው፣ አይምሮ ያለው ሰው፣ ህሊና ያለው ሰው፣ የእግዚአብሔር ተአምራት ምን እንደሆነ የሚገባው ሰው። ሃይማኖት አይደለም ይሄ፣ መንፈሳዊ አሰራር ነው። አንዳንድ ሰዎች የሚያዩበት እይታ እንዲህ አይነት ትልልቅ የእግዚአብሔር እጆች ሳይ ደስ አልሰኝም፣ ግን ለእግዚአብሔር ክብር አለኝ የሚል ሰው ግድ የለም። እሱ የተናገረው ይበቃል። ተነስታችሁ ቆማችሁ ለእግዚአብሔር ክብር ስጡ። ይሄ ወንድሜ ከሞተ አፈር ውስጥ ነው የተነሳው። ኦልሞስት እንደ ሞተ ሰው ቁጠሩት። የሚነግራችሁ ሰው መሆን የማይችለውን የአስራ ሶስት ዓመት ልጁ ምን እንደሚያደርግ እኔ መድገም እንኳን በጣም ከባድ ነው። ኢየሱስ ግን የሰራውን ተመልከቱ። ማን ነው ለልታ ያለ? ለእግዚአብሔር ከዚህ በላይ እልልታ መስጠት የሚችል ሰው ካለ፣ እግዚአብሔርን ማመስገን የሚችል ሰው ካለ፣ የእግዚአብሔር ክብር ያልቀለለበት ሰው፣ እግዚአብሔር በዚህ እንደሚሰራ ያመነ ሰው፣ እግዚአብሔርን የሚፈራ ሰው ሁሉ እልልታና ጭብጨባ ጨምሮ እንዲሰጥ እፈልጋለሁ። ይህን ሰው በዓይኔ ስላየው አንዳንድ ጊዜ የምትሰሙትን ነገር በራሳችሁ ጫማ ውስጥ ከቶ መስማት ጥሩ ነው። አንቺ ብትሆኝስ? ሰው አሁን እናንተ እግዚአብሔር ፈቅዶ ከቤታችሁ እዚህ በእግራችሁ መታችኋል። መታደል ነው ይሄ። ለዚህ አመስግናችሁ እንደሆነም አላቅም። ግን ይሄ ሰው በእግሩ መሄድ አይደለም ከአልጋ መውረድ ያልተፈቀደለት ሰው ነው። የሚጸዳዳው እዛው፣ የሚበላው እዛው፣ የሚተኛው እዛው። የመጨረሻ ግን ኢየሱስ አነሳው። ኢየሱስ ዛሬ ያያል። አንድ ሰው እልልታ ካለው ጭብጨባ ካለው ለዓለም ሁሉ ይሰማ። የሞተው ተነስቷል፣ የሞተው ተነስቷል። አንድ ሰው ጮሆ አሜን ይበል። ኢየሱስ ክርስቶስ የሞተንም ያስነሳል። ለእኔም ተገርም ያለው እግዚአብሔርን አመስግኖ ይህ ሰው እውነት ነው የኢየሱስን ማዳን በአፍ ብቻ ሳይሆን በተግባር አይቷል። መመስከር ይችላል። ኢየሱስ ያድናል ማለት ይችላል። ጥቅስ አይደለም፣ ንግግር አይደለም። ፕራክቲካሊ ለጌታ ለኢየሱስ ክርስቶስ ከዚህ በላይ ክብር ዳልታ ስጦ። እንዴት ያለ ጌታ ነው የምናመልከው! እግዚአብሔር ይባረክ። እግዚአብሔር ይባርካችሁ። እየሰማችሁ በመሃል በመሃል ለእግዚአብሔር ክብር ስጡ። እና እኔ ከተፈቀደልኝ የእግዚአብሔር ማዳን በደንብ አድርጌ ተናግሬ መሄድ እፈልጋለሁ። ብዙ ኪሎ ሜትር ነው አቋርጬ የመጣሁት። የእግዚአብሔር ሰው እንዳለ ቀልድ ይመስላል። በቃ አሁን እኔ እንደዚህ ሆኜ ስናገር ቀልድ ይመስላል፣ ያልሆነ ተረት ታሪክ ማወራ ይመስላል። ግን ሆኖልኝ ነው። ሃሌሉያ ሃሌሉያ። ተደርጎልኝ ነው። እግዚአብሔር አድርጎልኝ ነው። ልንገራችሁ፣ አንድ ዓመትም ያህል ምግብ አልበላውም። የሻይ ብርጭቆ ወተት አምስትና ስድስት ጊዜ በቀን አልጨርስም አልጨርሰውም። በቃ አቅሜ ተሟጠጠ። ብዙ ሐኪም ቤት ተወስጄ ያለው በየሆስፒታሉ ዞር ያለው
ስም ያላቸው ሆስፒታሎች ዞር ያለው አዲስ አበባ አዳማ ግን መዳን የለም በጣም ተቸክረው ማለት ነው ስፔሻሊስቶች በጣም ተቸክረው የመጨረሻ የሚሉት መብቴ ነው ተሰበሰቡና ደቡብ አፍሪካ ድረስ ተላከ ደሜ አርሾ ከአርሾ ደግሞ ደቡብ አፍሪካ ባያ አንደኛው ቀን ደሜ ሲመጣ የደም ውጤት አሁንም ምንም ነው በሽታ አይገኝም እኔ ግን አልቀለው እሞታለሁ ታቃላችሁ ኢትዮጵያን እድራለ ባልትና ለሚባል ነገር እና ሁሉም ዝግጁ ነበሩ እሞታለሁ እመጣለሁ እሞታለሁ እመጣለሁ በያጥር ስር በቤቴ ዙሪያ ሰዎች ካውናውን ጩኸት ይወጣል ይያሉ ይከቡ ነበር የኔ ነገር እንኳን ለራሴ ለሚያዩኝ ማመን ያቅታቸዋል አሁን እንደዚህ ቆሜ ለሚያዩኝ ሰዎች ባለውበት አካባቢ ቀና ብለው አያዩኝም ቀና ብለው አያዩኝም ይሰስቱኛል ስስታቸው ነኝ የዳንኩል አይመስላቸው እግዚአብሔር ምረቱ ብዙ ነው አቁሞኛል እግዚአብሔር ይባረክ ከዛ ስፔሻሊስቶቹ በቃ ምንም የለም ሲሉ መስፍን አለኝ አንዱ መጥቶ እግዚአብሔር ይባርከው ከስፔሻሊስት ዶክተሮቹ በልጄ ፊት ነው በተኛውበት ሆስፒታል መስፍን ያንተ ነገር ግራ ገብቶናል አሉ ለጌታ ግን ግራ ይገባው አሜን ሃሌሉያ ለኢየሱስ ክርስቶስ ግራ ይገባው አሜን የመጨረሻው ሰዓት ላይ ጌታ ይመጣል ኢየሱስ ጌታ ነው ስለዚህ አለኝ መስፍን አለኝ ስፔሻሊስቱ ዶክተር በልጄ ፊት ነው መቼም ልጄን ቢያል እኔ አልዋሻችሁ በቃ እኛ ምናረገውን ህክምና ሁሉ አድርገናል እስከ ውጭ ሀገር ደም ተልኮ ነፃ ነ ደም ስለዚህ አንተ ነገር እንቆቅልሽ ሆኖብናል የሚጸለይበት ቦታ ሂድ በቃ አለኝ ወገኖቼ እመሙ መማርለም ሰውነቴን መጋዝ ገብቶ ነው የሚቆራርጠኝ በመጋዝ ነው ለአፍታ አፌ አይሸበሸብም አቅም የለኝም አፌ አይሸበሸብም እጮዋለሁ እጮዋለሁ በቃ ተስፋ ከተቆረጠ በኋላ በህክምና እኔም ወንድሞች አሉኝና ወንድ ፈሬው የሚባልና እህት መቅደስ እባክህን የእግዚአብሔር ሰው ጋር ነቢይ ደረሰ ጋር እንሂድ አሉኝ በጭራሽ አልሄድም አልኩኝ ያልኩትን በግልጽ ነው የምናገረው አልሄድም ጸሎት ከሆነ አልኩኝ ይኸው የቤተ ክርስቲያን ሽማግሌዎች ይጸልዩልኛል ይኸው እናንተ ትጸልያላችሁ እናት አባቴ ወንድም እህቶቼ አማኝ በሙሉ ይጮዋል ስለኔ በየምድቡ በየፕሮግራም ቦታ ሁሉ ይጮዋል ስለዚህ እግዚአብሔር የሚሰማው ይሰማኛል ስለዚህ እዛም ጸሎት ነው እዚህም ጸሎት ነው አልሄድም አልኳቸው ደጋግመው ቤቴ እየመጡ ለመኑኝ ደጋግመው የእግዚአብሔር ኃይል የሚገለጥበት ሰው እኮ ይለያል ሁላችንም እየጸለይ ነው እውነት ነው ግን ኃይል ያለበት ሰው ቢጸልይልሽ ይሻላል አሉኝ እግዚአብሔር ይባርካቸው ከዛ ጎትክተው አሳምነውኝ ተሸክሞኝ በያው በኮንትራት በመኪና ይዘውኝ መጡና እዚህ ጋር መቀመጥ ስለማልችል የነበረ ቪዲዮ ካለ የዛን ማየት ይችላላችሁ እዛ ተኝቼ ነው ጥግ ላይ ማለት ነው የእግዚአብሔር ሰው መጥቶ እዛ ቦታ ላይ ባለውበት እግሬን ነካካኝ የምነግራችሁ ነገር እንቅልፍ በጣም ርቦኝ በጣም ናፍቆኝ ነበር ልክ እዚህ ቤት ስገባ እማላቀው እንቅልፍ እዛ ቦታ ላይ ማለት ነው ይዞኝ ሄደ ክብር ኢየሱስ ስም ይባረክ ለጌታ ከፍ ያለ ልልታ ስጦ የእግዚአብሔር ልጅ ኢየሱስ እዚህ አለ
እኔ ከአማኝ ቤተሰቦች ተወልጄ ነው ያደግኩት። ከልጅነቴ ነው ጌታ ማቀው አማኝ ነኝ። እውነቴን ልንገራችሁ፣ ማአት ጊዜ ተጸልዮልኛል። እኔ ምጸልያለሁ፣ ግን የእግዚአብሔር ክብር ያለበት ይበልጣል። ሃሌሉያ። እኔ ሰባኪ አይደለሁም። ልንገራችሁ፣ ኤልሳን ያቺ ሴት ስታገኛት ከነቢያት ወገን አንዱ ነበረ። ባለዕዳ መጥቶ ልጆቼ ሊወስድብኝ ነው፣ እባክህን ባሌ ሞቷል ብላ ስትለው የእግዚአብሔር ሰው ኤልሳ ምን ላደርግልሽ ትፈልጊያለሽ? ሂጂ ጠብቂኝ፣ እንጠባበቃለን። ልብ አድርጉ፣ ያም ሰው ነቢይ ነበር፣ ኤልሳም ነቢይ ነው። ያ ነቢይ ለቤተሰቦቹ ያወረሰው ድህነት ነው። የእግዚአብሔር ሰው ኤልሳ ግን መጥቶ የተትረፈረፈ ሀብት በዘይት እንዴት ቤታቸው እንደሞላ ታውቃላችሁ። ስለዚህ ምን ልልፈልጌ ነው? እኔ ሳላጋንን ማለት ነው፣ እግዚአብሔር አምላክ ይባርከው፣ አይቅለልባችሁ። እውነቴን ነው የምለው፣ ትልቅ የእግዚአብሔር ኃይል ተገልጦበት እኔ ስላየው ነው። በቃ ስላየው እናገራለሁ። የተኛውን ቤተ እምነት ምንም ይበለኝ ምንም ይበል፣ እግዚአብሔር ከነቢይ ደርሰ ጋር አብሮ አለ፣ አይቻለሁ። ከዛ በጣም የሚገርም ከዚህኛው ጎን ወደዚህኛው ጎን ይናፍቀኛል መገልበጥ። እንዴት ብዬ እንደምነግራችሁን ያላቅም ይናፍቀኛል። ይህኛው ጎን እንደዚህ ሲደክም ወደዚህኛው ጎን እንዴት ብዬ ልገልበጥ? ሊገለብጡኝ እንደዚህ ብለው ሰዎች ሲይዙ ሰውነቴ በሙሉ በቃ የሞትኩ ያህል የተቆራረጠ የተለያየ ያህል ነው የሚሰማኝ። አጋንንት በሽታዬን ሁሉ በፓስወርድ ቆልፎ ምንም ተገኝቶ መድኃኒት እንኳን እንዳላገኝ አደረገ። ጌታ ግን ከፈተው። ሃሌሉያ። ጌታ ግን ከፈተው። እዚህ ስመጣ መገላበጥ የማልችለው ሰው ስፖንጅ ፍራሽ፣ እንደገና ኮንፈርት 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 እላይ ላይ ተደራርቦ ተኛለሁ፣ ግን ይቆረቁረኝ። ኧረ እባካችሁ ወጋኝ፣ ቆረቆረኝ። ቤቱ ሱሁ ነው ምለው። ያልተደረበልኝ ነገር የለም፣ የማይደረግልኝ ነገር የለም። እዚህ ቤት መጥቼ ሲሚንቶ ላይ ነው ትንሽዬ ፍራሽ ላይ ነው የተኛሁት። ይገርማቸዋል። የእግዚአብሔር መዳን አለ እዚህ። ከዛ ጸለይልኝ። ከተጸለይልኝ በኋላ የሚገርመው ነገር ተነሳለኝ። ብድግ አልኩኝ፣ ማመን አቃተኝ፣ ቆምኩኝ። አንድ አመት ያህል ናፍቆኛል፣ አይደለም መቆም፣ ወደዚህኛው ከዚህኛው ወደዚህኛው መገላበጥ። ቆምኩኝ። ከዛ በልተራመድ አለኝ። በኢየሱስም ሰንሰለት ከላይ ለፈትቻለሁ፣ ተራመድ አለኝ። ከዛ እኔ መራመድ ጀመርኩኝ። እንዳያችሁት ገና እንደ አዲስ ሕፃን ልጅ እንዴት እንደምራመድ ያው አይታችሁ ይሆናል። እንደዚህ እንደ የሆነ ውልክፍ ውልክፍ እያልኩ ነው የምራመደው። አቅም የለም። ፈውሱ ግን መጥቷል፣ ግን አቅም አልነበረኝም። እዛ ተራመድኩኝ። መቀመጥ ያቃተኝ ሰውዬ ጥሩ ወንበር አምጡለት፣ እዚህ ጋር ይቀመጥ ፊት ለፊት አለኝ የእግዚአብሔር ሰው። ቁጭ አልኩኝ። ፕሮግራሙ ተጀምሮ እስኪያልቅ ድረስ እግዚአብሔር ይመስገን ቁጭ ብዬ ጨረስኩኝ። ፈረደ ልብት በሽብሸባሲ የጸለይኩትን ጸሎት ያነባሁትን እንባ አምላኬ ምን አለኝ ሰማኝ። ፈረደልኝ የጸለይኩትን ጸሎት ያነባሁትን እንባ አምላኬ ምን አለኝ ሰማኝ። እስቲ ጭብጨባ ልንሰለ ጌታ ወረደልኝ ከሰማይ ወረደልኝ ፈረደልኝ አባቴ ወረደልኝ ከሰማይ ማነው ፈረደልኝ አባቴ ፈረደልኝ የጸለይኩትን ጸሎት ወረደልኝ ከሰማይ ወረደልኝ ምናለ ፈረደልኝ ስትነዋወጥ በለቅሶ በዋይታ። እግዚአብሔርን የሚያከብር ሰው እፈልጋለሁ። ምክንያቱም ይሄ ሰው እናንተ የእግዚአብሔርን ክብር ማየት ማትችሉ እኔ ይዝለታል።
ኢየሱስ የተባረከ ይሁን። አሜን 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 አሜን። ለዚህ ሰው የደረሰለት ጌታ የተባረከ ይሁን። አሜን። ኢየሱስ ክርስቶስን አመስግኑ። እልልታ ጭብጨባ። አሜን አሜን። በእግዚአብሔር ይሁንለት። ይሄ ሰው ከናንተ ጋራ ወንበር ላይ የተቀመጠ ሰው አይደለም። ከሞይሙ ተነሳ ዛ ስርቻው ውስጥ ተኝቶ የእግዚአብሔርን ኃይል የሚጠባበቅ ሰው ነበር። እግዚአብሔር ስሙ ይባረክ። አሜን አሜን አሜን። የእግዚአብሔር ክብርና ኃይል አይሸፈንም አይደበቅም የሚል ሰው እልልታ ለጌታ ያምጣ። አሜን ሃሌሉያ። ነው ጌታ። አሜን። ጌታ ጋር መጣው እንደምይ ከመታሃራ ከመታሃራ። አንተ ሰው የእግዚአብሔር ኃይል በላይ ላይ አልፏል። አሜን። ምን ነበር የሚያምህ ንገረኝ። ከወገቤ እንደዚህ ይዞኝ ነው እግሬ እንዳለ ሁለቱ ነው። መቆም አልችልም። መቆም ከልክሎኝ መቀመጥ ከልክሎኝ። እዛ ጋር ሽጉጥ ብለህ የተኛኸው። እግዚአብሔርን አክብር። ለጌታ ለኢየሱስ ክርስቶስ ክብር። አሜን። ለጌታ ለኢየሱስ ክርስቶስ ክብር ይሁን። እልልታ ጭብጨባ ለጌታ ለኢየሱስ። ከዚህ በላይ ተቀምጬ ጨረስኩኝ ፕሮግራሙን። አብረውኝ ይዞኝ የመጡ አሁን የጠራሁላችሁ ወንድምና አላመኑም። ከርቀት ሆነ ይከታተሉኝ ይጥለው ይሁን ይላሉ። ግን እኔ ጨረስኩኝ ፕሮግራሙን። ክብር ለእግዚአብሔር ይሁን። ከዛ ፕሮግራሙ ካለቀ በኋላ እንደለመዱ ያው ተሸክመን እንሄዳለን ብለው ነበር የሚያስቡት። እኔ ከፊታቸው እየተራመድኩ ለጌታ ከፍ ያለ ክብር የሚቆም ሰው፣ እልልታ የሚሰጥ ሰው፣ ጭብጨባ የሚሰጥ ሰው። ዋው ማካራቫሺ ካቶቭሪ ጋባዲያቮሶ ሃሌሉያ ሃሌሉያ ሃሌሉያ። እኔ እየተራመድኩኝ ልብ አድርጉ፣ ወተት እንደነገርኳችሁ አንድ የሲኒ ብርጭቆ በቀን 5 ጊዜ 6 ጊዜ በግድ በማንኪያ አፌ ውስጥ እየተከተተ ወንድ ፍሬው አልኩኝ፣ ራበኝ አልኩኝ። አሌሉያ ራበኝ አልኩኝ። ቆይ እዚህ ምንም ምግብ የለም አለ። ያለውን ነገር ኮሎምቢያን ቶሎ አምጣልኝ አልኩኝ። ከዚህ እንደወጣው ኢየሱስ ጌታ ነው። አሌሉያ። ከሱቅ ላይ ቶሎ ብሎ ቆሎ አመጣልኝ፣ ጁስ አመጡኝ። ቆሎውን እንዴት እንደበላሁ ልነግራቸው አልችልም። በቃ ሰው አየኝ አላየኝ አላቅም፣ እንዴት ቆሎውን ፈረስ እንኳን እንደዚህ አይግጦም። በቃ ቆሎውን ቶሎ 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 ዋጡ ዋጥ አድርጌ ጁሱን ጠጣው። ክብር ለእግዚአብሔር ይሁን። እጄም ተፈታ፣ እግሮቼም ተፈቱ፣ አይምሮዬም ነፃ ወጣ። አሌሉያ። ይህን ሞባይል ሳበር አዩት። እንደ ቀላል አድርጌ ያበራሁት በርቷል አለ ሞባይሉ። ይህን ሞባይል እንደዚህ ማብራት ለእኔ እንዴት እንደናፈቀኝ ልነግራችሁ አልችልም። እቺ በጣም ሲምፕል ናት አደለ? እቺ በጣም ትንሽ ነገር ናት፣ ይህ ማብራትና ማጥፋት። ለእኔ ግን ከተራራም የከበደ ነበረ። ሰዓት ለማየት ባስተኙኝ ቦታ እንደዚህ ጉልበት የለውም። ይኛው ይችኛዋን የመግፋት አቅም የለውም። እንደዚህ የማብራት እንደዚህ አምጥቼ እንደዚህ እንደዚህ በዳሰሳ ነበረ እንደዚህ እማበራው። በእግዚአብሔር ፊት ነው የምናገረው። አቅም የለም፣ በቃ የለም። አይምሮዬ የተያዘ አቅሜ የተያዘ ዜሮ ሆንኩኝ። ግን ጌታ እዚህ መጣና በአንድ ጊዜ በእግሬ መራመድ ቻልኩኝ። የማልችለውን ቻልኩኝ። ሃሌሉያ። ልንገራችሁ፣ ሰይጣን ዲያብሎስ ከስፔሻሊስት ዶክተሮች ላይ ከውጭ ሀገር ከደቡብ አፍሪካ ከተላኩበት አለ ከሚባል ላብራቶሪ የደበቀውን በፓስፖርት የዘጋውን እዚህ እግዚአብሔር ቤት ስመጣ መንፈሱ ዓለም ላይ ያለውን ጌታ መታልኝ። ውሴ እዚህ ነው የተከናወነው። እግዚአብሔር ይኸው እንደምታዩኝ ቁመናዬን አሳምሮ መልኬን አሳምሮ ክብር ለእግዚአብሔር ይሁን። ለጌታ ለኢየሱስ ክርስቶስ ክብር እልልታ። ተነሱ፣ ቆማችሁ እግዚአብሔርን አክብሩ። እልልታ ስጡ፣ ጭብጨባ ስጡ፣ ክብር ስጡ። ለጌታ ለኢየሱስ ክርስቶስ ክብር ያለው ሰው፣ ጩኸት ያለው ሰው፣ እልልታ ያለው ሰው፣ ጭብጨባ ያለው ሰው፣ እግዚአብሔርን የሚያከብር ሰው፣ እልልታ ጭብጨባ፣ ክብር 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 ኢየሱስ
ኢየሱስ ክርስቶስ ጌታ የጌቶች ጌታ ነው። ያድናል ኢየሱስ። እግዚአብሔር ይባረክ። ዛሬ ለአንዳንዶቻችሁ መልእክት አለኝ። ማንኛውም በሽታ ያለባችሁ ሰዎች እግዚአብሔር አምላክ ዛሬ በሚመጣው በዚህ መለኮታዊ ቅባት ያምላኬ መንፈስ ከላያችሁ ላይ ይሰብረዋል። አሜን። እነግራችኋለሁ የተዘጉ ማንኛውም በሮች ይከፈታሉ። አሜን። እግዚአብሔር አምላክ ስጋችሁን አጥንታችሁን ደማችሁን ይፈውሳል ዛሬ። አሜን። እግዚአብሔር በዚህ ያለ እልልታ ያለው ሰው ጭብጨባ ያለው ሰው ለጌታ ለኢየሱስ ክርስቶስ ክብር ይስጠው። ሃሌሉያ። እግዚአብሔር አምላክ የተባረከ ይሁን። የጌታ ስም ይባረክ። ወንድሜ በጣም ንግግሩ ራሱ በሚገርም ሁኔታ ነው። ስብከት ነው ራሱ መልእክት ነው ራሱ። ሰዓት ቢኖር እንደው ለምን የፈለገ ረጅም ሰዓት ወስዶ አይናገርም? የሚገርም ነው የሚናገርበት ነገር። እግዚአብሔር ይባረክ። ጌታ ስሙ የተባረከ ይሁን። እጆቻችሁን ዘርጉ። እግዚአብሔር ሆይ በሉ። አንተ አምላክ ነህ። አንተ ታላቅ ነህ። ዛሬ በኢየሱስ ስም ይሄ ወንድሜ ቆሞ በማየቴ አንተን ያየው ያህል የእጆችን ሥራ አየው። አሜን። ስለዚህ ከዚህ በኋላ በዘመኑ ለዘላለም አሜን አይታመምም። አሜን። ለዘላለም ተፈውሷል። አሜን። ዘሮቹ አሜን ቤቱ አሜን ተፈውሷል። አሜን። መርገም በሉ ተሰብሮለታል። አሜን። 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 እልልታና ጭብጨባ ለእግዚአብሔር ለአምላካችን ኢየሱስ ክርስቶስ የተባረከ ይሁን። አሜን አሜን። እግዚአብሔር ይባርካችሁ። ቁጭ በሉ። ወገኖቼ እነኚህ የእግሮቼ ጣቶች አይንቀሳቀሱም። ሰውነቴ አመድ ነው። ብን ብን የሚለው ከላይ ለሚራገፈው አመድ ነው እና እነኚህ የማይንቀሳቀሱ እግሮች ዛሬ አትሌት እዚህ ውስጥ ከሌለ ማለት ነው ሌላ ማንም ሰው አይቀድመውም። ሃሌሉያ። ዋው ዋው ዋው። እስቲ ለጌታ ክብር ስጡ ባካችሁ። እንደምቦሳ ያዘልላል ኢየሱስ። ያው ያው ተመልከቱ። ለጌታ ለኢየሱስ ክርስቶስ ክብር። አሜን አሜን። ወንድማችን ዘመን ይባረክ። እያጨበጨባችሁ ሸኙት። ዋው ዋው። እንኳን ደስ አለ እንኳን ደስ አለ። ኢየሱስ ክርስቶስ ይባረክ። ሃሌሉያ። አሜን አሜን። ተባረክልኝ። ኦ እልልታ ለጌታ ስጡ ባካችሁ። ኢየሱስ እንዴት ድንቅ አምላክ ነው! እንዴት ድንቅ ነው! ፈረደ ልብ በሽብሸባሲ የጸለይኩትን ጸሎት ያነባሁትን እንባ አምላኬ ምን አለኝ ሰማኝ ፈረደልኝ። የጸለይኩትን ጸሎት ያነባሁትን እንባ አምላኬ ምን አለኝ ሰማኝ። እስቲ ጭብጨባልን ስለ ጌታ ወረደልኝ ከሰማይ ወረደልኝ ፈረደልኝ አባቴ ወረደልኝ ከሰማይ ይማነው ፈረደልኝ አባቴ። የጸለይኩትን ጸሎት ያነባሁትን እንባ አምላኬ ምን አለኝ ሰማኝ ፈረደልኝ። የጸለይኩትን ጸሎት ወረደልኝ ከሰማይ ወረደልኝ ምን አለ ፈረደልኝ። በግብፅ ምድር ውስጥ በኩር ሲመታ በሞት አንዱ ሌላው እንዳይረታ እሱ ላይም ደረሰበት ምድሪቱ ስትነዋወጥ በለቅሶ በዋይታ። እግዚአብሔርን የሚያከብር ሰው እፈልጋለሁ። ምክንያቱም ይሄ ሰው እናንተ የእግዚአብሔርን ክብር ማየት ማትችሉ እኔ ይዝልታል። ኢየሱስ የተባረከ ይሁን። አሜን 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 አሜን። ለዚህ ሰው የደረሰለት ጌታ የተባረከ ይሁን። አሜን። ኢየሱስ ክርስቶስን አመስግኑ። እልልታ ጭብጨባ። አሜን አሜን። በእግዚአብሔር ክብር በእግዚአብሔር በእግዚአብሔር ጉልበት ስለሆነው እግዚአብሔርን ማመስገን የሚፈልግ ሰው እልልታና ጭብጨባ ያመጣ። ይሁን ጭብጨባ። እልልታ ለኢየሱስ ጌታ። እልልታ ለኢየሱስ። እልልታ ሃሌሉያ። እልልታ ለጌታ። እልልታ ለኢየሱስ ክርስቶስ። ክብር ያለው ሰው ከዚህ በላይ ክብር ያምጣ። ክብር ይሁንለት። ክብር ይሁንለት። አሜን አሜን። ሃሌሉያ። አሜን አሜን። ይሄ ሰው ከእናንተ ጋራ
ወንበር ላይ የተቀመጠ ሰው አይደለም ከገሙይሙ የተነሳ ዛ ስርቻ ውስጥ ተኝቶ የእግዚአብሔርን ኃይል የሚጠባበቅ ሰው ነበር እግዚአብሔር ስሙ ይባረክ አሜን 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 የእግዚአብሔር ክብርና ኃይል አይሸፈንም አይደበቅም የሚል ሰው እልልታ ለጌታ ያምጣ አሜን ሃሌሉያ ነው ጌታ አሜን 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 ጌታ ጋር መጣ ወንድሜ ከመታሃራ ከመታሃራ አንተ ሰው የእግዚአብሔር ኃይል በላይህ ላይ አልፈዋል አሜን ምን ነበር የሚያምህ ንገረኝ ከወገቤ እንደዚህ ይዞኝ ነው እግሬ እንዳለ ሁለቱ ነው መቆም አስችልም መቆም ከልክሎኝ መቀመጥ ከልክሎኝ እዛ ጋር ሽጉጥ ብለህ የተኛው እግዚአብሔርን አክብር ለጌታ ለኢየሱስ ክርስቶስ ክብር አሜን እግዚአብሔርን አከብራለሁ እንደዚህ የማደርገው ኢየሱስ ክርስቶስ ሲያገለግል ተነስና አልጋህን ተሸክመህ ሂዳሉ ያ ኢየሱስ ዛሬም ያሸክማል አልጋ ሃሌሉያ የተኛበትን ያሸክማል አሜን ስለዚህ እንሸክማለን እንደዚህ እግዚአብሔርን አመስግን ከዛሬ ጀምሮ አሜን በል ኢየሱስን አመስግን አሜን ከዛሬ ጀምሮ አንተ እዚህ መኝታ ላይ ወድቀህ አትቀርም አሜን ለእግዚአብሔር መንግስት ታስፈልጋለህ አሜን የጌታን ስም የጌታን ክብር በመተደበት ሁሉ እየመሰከር ከፍ አርክ ከዚህ በኋላ ለዘላለም ተፈታ አሜን አሜን በላ አሜን እስቲ ሮጥ ሮጥ በል ሮጥ ሮጥ በል ለጌታ ክብር ሃሌሉያ ለኢየሱስ ክብር አሜን ይጨብጨብ እስቲ ለጌታ እሰይ ለኢየሱስ ያድናል ይጨብጨብ ለጌታ ይሁን ክብር ኦ በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደወል ምልክቱን ይጫኑ ነው